የፋሽስቱ ቡድን በትግራይ ህዝብ ላይ ግልጽ የጀኖሳይድ ወንጀል መፈጸም ከጀመረ አንድ ዓመት አልፎታል። ታዲያ የትግራይ ተወላጆችን በመግደልና በማሰር እንዲሁም በማፈናቀል በንጹሃን ዜጎች ላይ ተደራራቢ ግፍና ጭቆና እያደረሰ ያለው የፋሽስቱ ቡድን በቅርቡም በአፋር ክልል በአብዓላ ወረዳ ከ250 በላይ የትግራይ ተወላጆችን በአሰቃቂ ሁኔታ ገሏል። ይህ ተግባር አሰቃቂና ለጀሮም የሚሰቀጥጥ ድርጊት ነው የሚሉት የአፋር ፌደራሊስት ኃይሎች አመራር አብዱቃድር አብደላና የቢዱ ሱልጣኔት አመራር ሻሚ መሐመድ ይህንን ያወገዙ ሲሆን የአፋር ህዝብም ሊቃወመው ይገባል ብለዋል። ዝናብ አላ ጆነሳይድ ያው نحن ጽበና ይኩንን በጣም ያስከሐካህ ነገር ይሁን። አብዓላ ላይ የተፈጸመው ጄኖሳይድ በጣም አሰቃቂ ነው። የአፋር ህዝብ፣ የሀገር ሽማግሌዎች፣ የህይማኖት መሪዎች፣ ወጣቶች ይህንን ተግባር መቃወም አለባችሁ። በዚህ ክፉ ታሪክ ተወቃሽም እንዳትሆኑ የመጥፎ ታሪክ ባለቤትም መሆን የለባችሁም። አኑ ታዋኒ ቦ አፋዳሉ ትግራይ ዒደህተኒኒ በዚህ ሴራ ላይ የተሳተፋችሁ ለትግራይ ህዝብ ይቅርታ ጠይቁ፣ ተመለሱ። ጎረቤትን ማስጨረስ ምን የሚልት ነው? ከትግራይ ወንድሞቻችን ሰርጋችሁም ሞታችሁም አንድ ነው። ንጹህ ሰውና ወንድምህ አይገደልም። ይሄ ጉዳይ ማሰብ የሚችል ሁሉ የሚፈርደው ጉዳይ ነው። እንኪና ባናዳን ቱይሞየለ ዮበህ ዩብለም ይናህኝ ፋሽስቱና ግብረ አበሮቹ በትግራይ ህዝብ ላይ የፈጸሙት ያለውን የጄኖሳይድ ወንጀል የዓለም ማህበረሰብ ሊኮንነው ይገባል ሲሉም ጥሪ አቅርበዋል። ማህበረሰብ ዓለም ግን እዚ ኩነን አለው እዚ ይላል። የዓለም ማህበረሰብ ይህን ተግባር መኮነን አለበት ነው የሚለው። ካልሆነ ግን ወደ የሃይማኖትና የብሔር ግጭት አቅጣጫ ይሄዳል። ይህ መቆም አለበት። ዓላማው የፋሽስቱ ቡድን ዓላማ ስለሆነ ያምባገነኑ ኢሳያስ ተልእኮም ስለሆነ ስለዚህ በትግራይ ላይ የተፈጸመ ያለው ጄኖሳይድ እንዲቆም ለዓለም ማህበረሰብ ጥሪ አቀርባለሁ። የአፋር ህዝብ ልብ ሊለው የሚገባ ነገር ቢኖር የትግራይ ህዝብ ሲጨፈጨፍ ጀሮ ዳባ ልበስ ማለት የለበትም፣ መጥፎ ታሪክም መጋራት የለበትም ያሉ ሲሆን የፋሽስቱ ሴራ መተግበሪያ እንዳይሆኑም ለአፋር ህዝብ አሳስበዋል።